እንኳን ተገናኘ ምስጋና ይድረሰው ይገናኛል ዞሮ ሞት ያልቀደመው ሰው ወለላ አርገውና የሆነው የሆነ ለቁጥቋጦ አሉት መቼም ዛፋ የሆነ መጣንላችሁ መጣንላችሁ ሰማይ እንግዶቹ መጣ ላሊበሎቹ አባ ወደው መጣ ሊነው መጣ ላሊበላው መጣ አማን ቀን መጣ እናትና ልጅን የሚያቀናጣ የሚያቀናጣ አለ እንኳን ያደረሰት አመት ተወራቱ ወራቱ መስጠት ያባት ነው ማጫወት ልማዴ ጥንቴ ጠዋቱ ያደፈኑት ሰዓት ስጋኝ ደስ ማለቱ ድሮ በአባት ሀገር ጥንት በእናት ሀገር ይሰጡን ነበር ኮርማና ጊደር በሙስሊም ቁርአን በአማራ ዳይት በሙስሊም ቁርአን በአማራ ዳይት የጥንቴ ጠዋት በኦሮሞ መወዳጃ ስጡ የምል እንጂ አትስጡ የምል እንጂ መጾምን ይጾማል ሁሉም ያዳም ልጅ የጊዜውን ጭራሽ የሚያውቅ የለም እንጂ እንቅልፍ ይባላል ወይ ከነጋጋ ወዳ እንቅልፍ ይባላል ወይ ከነጋጋ ብኙ እስከ ደሮ ጩኸት በሀሳብ እየዋኙ ለእንቅልፉም እንደሆን ላድርገው መሳሳቱ ስጫቸው በልና አንዷ ልጅ ቀስቀሳቱ ስጫቸው በልናን አንዷ ልጅ ቀስቀሳት ምነው ዝም ብለህ ካለ ኮነክ እንዳንሰሳት አደነግጥም ወይ ፈጣሪ ስነሳ አደነግጥም ወይ ቸር አምላክ ስነሳ የዘረ ምሩቅ ለየጥ ሳትር ደስ ማለት ሳየ እንደ ነው ምየ ከረማችሁ እንደምናችሁ ደህና ናችሁ እንኳን ያደረሳችሁ ወፍቃል እኮ ደሞ እንግዲህ ወፍቃል እንደ መስቀል ወፍ ደሞ ወፍቃል እንግዲህ ለማስቀል ወፍ ምን ያሳክ ነው አገረከውዳ እዚያርስተለን እዚያርስ ተሰክፉ በጎ ይሰጣክፉ ናርቆ መልካምን መርቆ በጠፋ ተክቶ በጎ ደለሞልቶ ይስተለን ለቀላ ሐዋር ያለ ነብይ ያለ ጻድቃ ለአይቆም ለይሳቅ ለዳግ ለመልኮሳል ለአብርሃም የተለመነው አምላክ ይለመንልን ብሉ ታይትን ታፈ ዘንዶ አዳምን ተሲወድ እዮብን ተቁስል አለዛርን ተመቃብር ያወጣው አምላክ ነፍሳችሁን ተጋን ነፍሳት ያውጣልን ወደ ደጋ ቢወጡ እንደ ቃርሚያ ዳሰሳል ወደ ቆላ ቢወርዱ እንደ ቅጠል ያረግፋል ባቱ ታዟል ሰይፉ ተመዟል ሰጪ እንደሰጠፈው ክር በይ እንደበላ መስክር ያለቀን ውቃኖስ አፉ የተከፈተለት እናንተን ለክርክር እኛን ለምስክር ያብቃን እሳቸው ምንባሱ ዘብጡን አሳረሱ ሻኛም አስደምዱ ጌታም አሳለቡ የነጣ ለበሱ የሰባ ጎረሱ ተሚል ተተንኮለኛ ተሚያጋልል ዳኛ ተዘመድ ምቀኛ ተጎበዝ ስለ ተዘመን ሰንሰለት ይሰውርልን ዘመን ነውና ሰጪው ዘመን ይስጥልን ዘመኑ ተዋራቱ ግጥሚያ ሁኑልን ምን ቢኖሩ ተሞት ተመረት አይቀሩ ዘቀዘቀን አንተርሱን አንደላን መንሱን ሸተተን አቅፉን መሸዝጉልን ጸባ ክፈቱ ላይ ባለበት ሀገር አለ ሀገር ይሁትን መርጦ ገነት መንግስተ ሰማያትን ያዋርስልን ያደባባይ ግርማ መጎሶን ያልብስልን ሰጣችሁ በጃችሁ ምተናገራችሁ በቃላችሁ ይቅር ይበላችሁ ቆሙ ተከሰሱ ተኙ ተወቀሱ ተምል ዳብሎስ ተግራ ቁመት ተነፍሰ ስደት ይሰውርልን አገራችንን ሰላም ገዳያውንም ጥጋብ ያርገው ሳቢ በሬውን ተከታይ ገበሬውንም አውሪ ያግባልን ትንፋሻችሁን ያሰንብትልን ከላም ኮተት ከበሬ ከሸት አይነጣጥልብን ታለ አይለይብን ተቁጥሮ ያጉልብን እናቴዋ እኛ በሳተንበት ደግሞ ቸሮ አምላክ ባለቤቱ ይሙላበት ዘር ይባረክ ለቀቀው አለ ሰይ እናቴ አመት አመት ያደርሳችሁ እስቲ ትንፋሻችሁን ያሰንብተው ግን የዛሬ አመት ደግሞ እሱ በሰላም እናግኛቸው ነው አይደክለሽ